ተጠምቀዋል? ምንጭ ተጠመቁ? እንዴት ተጠመቁ? ጥምቀት የሚለው ቃል ቃል በቃል ሲተረጎም መጥለቅ ወይም መጥለም ማለት ሲሆን ክርስቶስ በአዲስ ኪዳን ካቋቋማቸው ሁለት የተቀደሱ ስነ ስርዓቶች አንዱ ነው። ጥምቀት በብሉይ ኪዳን ዘመን የቃል ኪዳን ምልክት የነበረውን ግዝረትን ተክቶ የተቋቋመ የአዲስ ኪዳን ስነ ስርዓት እንደሆነ መጽሐፍ ቅዱስ ይነግረናል። ከኃጢአት የመንጻት ምሳሌ ሆኖ ተገልጿል። ንጉስ ዳዊት በመዝሙር 51:7 ላይ ኃጢአቱን በሚናዘዝበት ጊዜ እንደዚህ አለ። በሂሶጵ ብርጭኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ በማለት እግዚአብሔርን እንደተማጸነ እንመለከታለን። እና ሰው ከኃጢአት ለመንጻት በሚፈልግበት ጊዜ እንዴት መንጻት ወይም ደግሞ ምን ሊያነጻው እንደሚችል ማወቅ አለበት። ስለዚህ ጥምቀት ዳዊት እንደገለጸው ከኃጢአት የመንጻት ምሳሌ ሆኖ እንደተገለጸ በዚህ ልንረዳ እንችላለን። እና ጳውሎስ የክርስቶስን መለኮታዊነትና አዳኝነት ከተቀበለ በኋላ መጨረሻ ክርስቶስን ለመከተል በሚወስንበት ጊዜ በወቅቱ ወደ ጳውሎስ የተላከው አናንያ እንደዚህ አለው፣ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። ይሄ በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ተጽፎነ። ከኃጢአት መንጻት በጥምቀት የሚፈጸም ነገር ሳይሆን ነገር ግን ጥምቀት ከኃጢአት በሚያነጻው በኢየሱስ ክርስቶስ በልጁ ደም የመንጻት ውጫዊ መግለጫ። አንድ ሰው ከኃጢአት የሚነጻው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ብቻ ነው። ጥምቀት ኃጢአትን የማንጻት ኃይል የለውም። ነገር ግን አንድ ሰው ንስሐ በሚገባበት ጊዜ ኢየሱስ ክርስቶስን ይቀበላል። ኢየሱስ ክርስቶስን በሚቀበልበት ጊዜ ኢየሱስ ክርስቶስ ኃጢአቱን ሁሉ ይቅር ይለታል። ታዲያ ሰውየው የሚጠመቀው ክርስቶስ ኃጢአቱን ለዘላለም እንደሚደመስስለት በማመን በልቡ መቀበሉን ለመግለጽ የሚያሳየው ውጫዊ መገለጫ እንደሆነ መረዳት ይቻላል። ጥምቀት ደግሞ የባለቤትነት ለውጥን ያመለክታል። ፍጥረት የተፈጠረው ወይም ደግሞ ካለመኖር ወደ መኖር የመጣው በእግዚአብሔር። ስለዚህ ፍጥረት የእግዚአብሔር የራሱ ንብረት እንደሆነ በዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ሐሳቡን እናገኛለን። ከዚያም በላይ ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ይላል። ስለዚህ እግዚአብሔር ፍጥረትን እንደፈጠረው እንመለከታለን። ነገር ግን የሰው ልጅ ኃጢአት በሰራ ጊዜ ይህች ዓለም በኃጢአት ስትወድቅ በሰይጣን ቁጥጥር ስር እንደዋለች እንመለከታለን። ለዚህም ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣንን የዚህ ዓለም ገዢ በማለት የጠራውና ይሁን እንጂ ሰው ጌታ ኢየሱስ ክርስቶስን አምኖ በሚቀበልበት ጊዜ እንደገና ወደ እግዚአብሔር ልጅነት ይሸጋገራል። ስለዚህ ከሰይጣን ባርነት ወደ እግዚአብሔር ልጅነት ይሸጋገራል። ይሄንንም ለመግለጽ በጥምቀት እንደገና ይወለዳል። ስለዚህ ጥምቀት ከሰይጣን ባርነት ወደ እግዚአብሔር ልጅነት መሸጋገራችንን የሚያሳይ ምልክት ሆኖ በመጽሐፍ ቅዱስ እንደተገለጸ እንመለከታለን። እንደገና ደግሞ ጥምቀት አዲስና ወሳኝ የሆነ ህብረትን ከክርስቶስ ጋር መመስረታችንን ያመለክታል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ክርስቶስ ታላቁ ተልእኮን ሲናገር እንደዚህ አለ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁና። ይህም ጥምቀት በሶስቱ የስላሴ አካላት መፈጸም እንዳለበት የሚገልጽ ነው። ለምንድን ነው ጥምቀት በሶስቱ የስላሴ አካላት መፈጸም ያለበት የሚለውን ጥያቄ ስናነሳ መልሱ ለሰው ልጆች መዳን ሶስቱ የስላሴ አካላት ማለትም አብ፣ ወልድ፣ መንፈስ ቅዱስ የተጫወቱት ሚና አለ። ብዙ ጊዜ በስህተት እኛ የምናስበው ለሰው ልጆች መዳን ክርስቶስ ሁሉን ነገር እንደፈጸመ አድርገን ነው የምናየው። ነገር ግን ይሄ ስህተት ነው። ሶስቱም እግዚአብሔር አብ የድነትን እቅድ በመቆጣጠር ትልቅ ሚና ተጫውቷል። እግዚአብሔር ወልድ ለሰው ልጆች ኃጢአት በመስቀል ላይ በመሞትና የኃጢአትን ዕዳ በመክፈል እንደዚሁም ደግሞ ዛሬ በሰማይ ሊቀ ካህን ሆኖ ሰዎችንና እግዚአብሔርን በማስታረቅ ትልቅ ሚና ተጫውቷል፣ እየተጫወተ ነው። መንፈስ ቅዱስ ደግሞ ሰዎችን ወደ ንስሐ በመጥራትና በኢየሱስ ክርስቶስ የተገኘውን ደህንነት አምኖ በመቀበል እንዲድኑ ከፍተኛ ሚና እየተጫወተ ነው ያለው። በመሆኑም ለዚህ ነው ጥምቀት በአብ በወልድ በመንፈስ ቅዱስ
ቅዱስ ስም መሆን ያለበት። ከዚህ በኋላ አማኙ ክርስቶስን የግል አዳኙ አድርጎ በአብ በወልድ በመንፈስ ቅዱስ በሚጠመቅበት ጊዜ በዚያን ጊዜ ከእግዚአብሔር ጋራ አዲስ የሆነ ግንኙነት አዲስ የሆነ ህብረት ይመሰርታልና ይህ አዲሱ ህብረት ከእግዚአብሔር ጋራ የምንመሰረተው አዲስ ግንኙነት ለክርስትና ህይወታችን እጅግ ወሳኝ እንደሆነ መረዳት ያስፈልጋል። ጥምቀት ደግሞ በኢየሱስ ያለንን እምነት የምንገልጽበት መንገድ ነው። ጥምቀት አማኙ የኃጢአት ስርየት የሚያገኘው በክርስቶስ ሞትና ትንሣኤ በማመን ሲሆን ጥምቀቱ ደግሞ ይሄንን እምነቱን የሚገልጽበት መሆኑን እንመለከታለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። ስለዚህ ከዚህ እምንመለከተው ነገር ምንድነው? እምነት ጥምቀትን ቀድሞ መምጣት አለ። አንድ ሰው ሳያምን ዝም ብሎ ቢጠመቅ ጥምቀቱ ትርጉም የለውም። ትርጉም የሚኖረው ክርስቶስ ለድነቱ ያደረገለትን ነገር አውቆ አምኖ በሚጠመቅበት ጊዜ ያ ጥምቀት በኢየሱስ ክርስቶስ ማመኑን በትክክል ይገልጻል። ስለዚህ ከዚህ የምንረዳው ነገር ምንድነው? የሕፃናት ጥምቀት መጽሐፍ ቅዱሳዊት መሰረት የሌለው ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን የተናገረው። ያመነ የተጠመቀ ይድናል።